አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 እንደዚህ ይላል። ጢሞቴዎስ ልጄ ሆይ አስቀድሞ ስላንተ በተነገረው ትንቢት በእርሱ መልካም ጦርነትን ትዋጋ ዘንድ ይህችን ትእዛዝ አደራ እሰጣለሁ። ደግሞአለሁ፣ ጢሞቴዎስ ልጄ ሆይ አስቀድሞ ስላንተ እንደተነገረው ምን ትንቢት ስላንተ አስቀድሞ የተነገረ ምን አለ ትንቢት አለ። ስሙኝ ወዳጆቼ፣ ወይ አስቀድሞ ስለናንተ የተነገረ ትንቢት አለ። ባይ ዘ ዌይ በእናንተ ነገር የሚሆነው ይህን ስሙኝ፣ በእናንተ ነገር የሚሆነው አሁን እየሆኑ ያሉ ሁኔታዎች ሳይሆኑ በእናንተ ነገር የሚሆነው የተነገራችሁ የሰማችሁት ትንቢት ብቻ ነው። በእናንተ ነገር የሚሆነው ሰርፕራይዝ አይደለም። በእናንተ ነገር የሚሆነው ሰይጣን ያለውም አይደለም። በእናንተ ነገር የሚሆነው ሰዎች የገመቱትም እናንተ የምትገምቱትም አይደለም። በእናንተ ነገር የሚሆነው አስቀድሞ የሰማችሁት ትንቢት ብቻ ነው። አሜን ነው። ሐዋርያው ጳውሎስ ጢሞቴዎስን የሚለው ምንድን ነው? አስቀድሞ ስላንተ የተነገረ ምን አለ? ትንቢት አለ። በመላምት አይደለም የምትኖረው። ነገ ያንተን ህይወት የኢኮኖሚ ሁኔታ፣ የሀገሪቱ ሁኔታ፣ የፖለቲካ ሁኔታ አይደለም የሚወስነው። ያንተን ህይወት፣ የትዳር ሁኔታ፣ የወለድካቸው ልጆች፣ ምሰራበት መስሪያ ቤት አይደለም ያንተን ሁኔታ የሚወስነው። ያንተን ነገ የሚወስነው የሰማኸው ትንቢት ብቻ ነው። ነገ ላይ የሚሆነው የሰማኸው ብቻ ነው። እስቲ አሜን በሉ። ስለዚህ ሐዋርያው ጳውሎስ ምን ይለዋል? አስቀድሞ ስላንተ የተነገረ ትንቢት አለ ካለ በኋላ ይሄ የተማኸው ይሄ የተነገረ ትንቢት እርሱ እንዲሆን የተነገረን ትንቢት መሰረት አድርገ አሁን ጦርነትን ትዋጋ ዘንድ ይህንን ትእዛዝ እሰጣለሁ ይሏል እላችሁ። ቅድም ነግሬያቸዋለሁ፣ እግዚአብሔር ነገራችሁን ድጋሚ እንደሚያነሳው እንደ አዲስ እንደምትጀምሩ በመንፈሳዊ ሕይወታችሁ ተሐድሶ እንደሚሆን ተናግሬያለሁ። ግን እግዚአብሔር ይህንን ነገር ለማድረግ ሲነሳ በእናንተ ሕይወት ውስጥ አሁን ሐዋርያው ጳውሎስ ለጢሞቴዎስ ከጻፈለት አንዳንድ ነገሮች እናንተ ማድረግ ስላለባችሁ ለመነሳት ማለት ነው፣ ለመነሳት እናንተ ማድረግ ስላለባችሁ መንቃት ስላለባችሁ ነገሮች ግን የሆነ ነገር ግን መናገር አለብኝ፣ የሆነ ነገር ግን ማስያዝ አለብኝ። አየ ትነሳለህ ብዬ ተሐድሶ ይሆንልሃል ብዬ እንደ አዲስ ትጀምራለህ ብዬ ተነቃቅተ እሺ ብለ እልል ብለ አሜን ብለ ወጥተህ አይደለም የሚሆነው። ይህንን ነገር የራስህ ማድረግ አለብህ። ሐዋርያው ጳውሎስ እንደዚህ ይለዋል፣ የተነገረ ትንቢት አለ። አዎ፣ ይሄ የተነገረ ትንቢት ግን ዝም ብሎ መጥቶ አይደለም የሚለጠፍብህ። በሰማኸው ቃል መሰረት፣ ባደመጥከው በዛ ነገር መሰረት፣ ያ ነገር በአንተ ህይወት ላይ እንዲሆን በሰማኸው አግባብ ጦርነትን ልትዋጋ ይገባሃል ይለዋል ሐዋርያው ጳውሎስ። እንደውም ይህንን ትእዛዝ ሰጣለሁ። ይህ ትእዛዝ ነው ወዳጆቼ፣ አሁን የምነግራችሁ ነገር ትእዛዝ ነው። ኦኬ፣ የቀድሞ ትንቢት ነው፣ የአሁኑ ደግሞ ትእዛዝ ነው። ምን ነው ትእዛዙ? የሰማችሁ ትንቢት አለ። እግዚአብሔር ተሐድሶ የሚያደርገው እግዚአብሔር የሚያነሳችሁ እግዚአብሔር ከፍ የሚያደርጋችሁ ወደ ተነገረላችሁ ነው። ልካችሁ የተነገረላችሁ ነው። እስቲ ከኔ ጋር እንደዚህ በሉ፣ ልኬ የተነገረልኝ ነው በሉ። ስሙኝ፣ ሐዋርያው ጳውሎስ ጢሞቴዎስን እዚህ ቦታ ላይ ሶስት ነገር ነው የሚለው። አንደኛ ስለ አንተ የተነገረ ትንቢት አለ። ሁለተኛ የተነገረ ትንቢት ወደ መሆን እንዲመጣ አንተ ማድረግ ያለብህ ነገር አለ። እሱን ደግሞ እንደ ትእዛዝ ነው የምነግርህ። በተነገረ ትንቢት መሰረት መልካም ጦርነትን ትዋጋ ዘንድ። ምንድነው ጦርነቱ? የተነገረን ትንቢት ያንተ ለማድረግ ለመውሰድ፣ በዛ ትንቢት ልክ ለመኖር ትፈልጋለህ? ኦኬ። በሰማኸው ትንቢት በተነገረ ትንቢት ልክ መኖር እንድትችል ያንን መሰረት አድርገህ ጦርነትን ልትዋጋ ይገባሃል ነው እያለ ያለ። ብዙዎቻችሁ የሰማችሁት ትንቢት እንዳለ አውቃለሁ። ብዙዎቻችሁ እግዚአብሔር በእናንተ ነገ ላይ ሊያደርገው ያለውን ነገር በግልጽ ነገር እንደገለጠላችሁ አውቃለሁ። ብዙዎቻችሁ ሰምታችኋል። ብዙዎቻችሁ አንዳንዶቻችሁ በህልም በራእይ በትንቢት መንፈስ እግዚአብሔር ደግሞ ለልባችሁ መጥቶ ተናግሮ ሊያደርግ ያለው ነገር እንዳለ በእናንተ ህይወት ታውቃላችሁ። ብዙዎቻችሁ ግን ትንቢት ይዛችሁ ተቀምጣችሁ ነው ትንቢት ይዛችሁ መጨረሻው የምትሞቱት። ለምን? በተነገራችሁ ትንቢት መሰረት እግዚአብሔር በዚህ ልክ ትኖራላችሁ እያላችሁ ያንን ልክ ለመኖር ግን እናንተ ምንም ስለማታረጉ፣ ጦርነትን ስለማትዋጉ፣ መልካም ጦርነትን ያንን ትንቢት የራሳችሁ ለማድረግ ስለማትሰሩ ብዙ ሰው ወደ መቃብር የሚወርደው እስከ ትንቢቱ ነው።
ይሄንን እግዚአብሔር ምንም ሊያረግልህ አይችልም። አንተ ካልተነሳ በተነገረ ትንቢት መሰረት መልካም ጦርነትን ካልተዋጋ እግዚአብሔር ምን ሊያረግልህ ይችላል? ኦኬ ተነግሮሃል፣ ሰምተሃል። እግዚአብሔር በዚህ ልክ ሊያኖርህ ይፈልጋል። ነገር ግን አንተ በተነገረ ትንቢት መሰረት በሰማኸው ልክ ለመኖር የማትነሳ ከሆነ ማድረግ የሚገባህን ነገሮች ማታደርግ ከሆነ እመነኝ፣ ትንቢትን ተሸክመ እሱን ይዘ ወደ መቃብር ትወርዳለህ። ብሎይ ነበረ እያልክ ትሞታል። ይሄ እንዳይሆን ነው እንግዲህ ዛሬ የምናገረው። በዚሁ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ላይ እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14 አሁንም ሐዋርያ ጳውሎስ ነው ለመንፈሳዊ ልጁ ለጢሞቴዎስ የሚለው እንደዚህ ይለዋል። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። እደግመዋለሁ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ምን አትበል? ቸል አትበል። እዚህ ቦታ ላይ የሚያረጋግጥለት ጢሞቴዎስ ትንቢት እንዳለው ይነግረዋል። ይህንን ትንቢት ደግሞ ከእጅ መጫን ጋር እንደተቀበለው ይነግረዋል። አንዳንዶቻችሁ እንደተነገራችሁ ማለት ነው፣ እጅ ተጭኖ ትንቢት እንደተነገራችሁ እንደዛ ጢሞቴዎስም እጅ ተጭኖ የተነገረው ትንቢት አለ። በዛ ትንቢት መሰረት ደግሞ የተቀበለው ምን አለ መሰላችሁ? ጸጋ አለ። ያ ጸጋ የት ነው ያለው? በውስጡ ነው ያለው። በማን? በጢሞቴዎስ ውስጥ። አሁን በትንቢት ከእጅ መጫን ጋር ከሽማግሌዎች የተቀበለውን ጸጋ ሐዋርያው ጳውሎስ ምን ይለዋል? ተቀብለሃል አይደል? ትንቢት በእጅ መጫን በሽማግሌዎች የተነገረ ትንቢት አለ፣ የሰማው ትንቢት አለ። ከዚህ ትንቢት ጋር ደግሞ የተቀበልከው ጸጋ አለ። አዎ፣ ይሄንን ትንቢት ይሄንን የተቀበልከውን ነገር ምን አትበለው ይበለዋል? ቸል አትበለው ይለዋል። ብዙ ሰዎች ትንቢታቸውን እንዳያዩ ትንቢታቸውን እንዳይጨብጡ እግዚአብሔር ባለላቸው ልክ እንዳይኖሩ ምን አድርጓቸዋል ካላችሁኝ፣ ችግሩ ከእግዚአብሔር አይደለም። እግዚአብሔር ለተናገረው ታማኝ ነው። መጽሐፍ እንደሚል እግዚአብሔር እንደተናገረ እንዲሁ አደረገላት ይላል። ሳራም ደግሞ ስታምን እግዚአብሔር የተናገረውን የሚያደርግ ታማኝ አምላክ እንደሆነ ነው የምታምነው። እግዚአብሔር ለተናገረው ነገር ታማኝ ነው። ችግሩ ግን እኛ በተነገረ ልክ እንዳንኖር የሰማነው በእኛ ሕይወት እንዳይሆን የሚያደርገን ምንድን ነው ችግሩ ካልከኝ፣ ወይም ደግሞ አንድ መልካም ጦርነትን የምትዋጉበት አንደኛው መንገድ ቸል አለማለት ይባላል። ብዙ ሰው ትንቢት ይሰማል እንጂ ለሰማው ነገር ቸልተኛ ነው። ቸልተኛ ነው። ቸልተኝነት ወዳጆቼ ወይ ከሰማችሁት ነገር የሚያጎላችሁ ነገር ነው። ቸልተኝነት ጢሞቴዎስ እንደተቀበለ አብዛኞቻችሁ ተቀብላችኋል። በእጅ መጫን ትንቢት ተቀብላችኋል። ጸጋ ተቀብላችኋል። በእናንተ ውስጥ ያለ የጸጋ ስጦታ አለ። በእናንተ ውስጥ ያለ የእግዚአብሔር መንፈስ አሰራር አለ። አብዛኞቻችን ግን በውስጣችን ላለው ለተቀበልነው ለሰማነው ትንቢት እንደው አጀንዳ ላይ ከመጻፍ ባለፈ አብዛኞቻችን ቸልተኞች ነን፣ ቸልተኛ ነን። ለዚህ ነው እንደዚህ የሚለው ሐዋርያ ጳውሎስ ጢሞቴዎስን ቸል አትበል። አጠገባቸው ያለውን ሰው ቸል አትበል በሉት። ቸልተኝነት ይገላል በሉት። ቸልተኝነት ማለት ባይዘዌ ቦታ አለመስጠት ማለት ነው። ለተነገረ ነገር ቦታ አለመስጠት፣ ለሰማው ነገር ቦታ አለመስጠት፣ በእጅ መጫን ለተቀበልከው ጸጋ ቦታ አለመስጠት። አየህ፣ ለዚህኛው ቦታ እንዳትሰጥ ያደረገ ለሌላኛው ቦታ ስለምሰጥ ነው። አብዛኞቻችን ለሰማነው ነገር እግዚአብሔር ለተናገረን የትንቢት ቃል ለተቀበልነው ጸጋ በውስጣችን ላለው የመንፈስ ቅዱስ አሰራር ብዙ ጊዜ ለምንድነው ቸል የምንለው ካላችሁኝ፣ ለምንድነው ቦታ ማንሰጠው ካላችሁኝ፣ ለሌላ ነገር ቦታ ስለምንሰጥ ብቻ ነው። መጽሐፍ ሲናገር አንድ ሰው ለሁለት ጌቶች መገዛት አይችልም ይላል። ለአንደኛው ከተገዛ ለአንደኛው ይገዛ፣ ለሁለቱም እገዛለሁ የሚባል ነገር የለም። አብዛኞቻችሁ በውስጣችሁ የጸጋ ስጦታ ለምን እንደማይሰራ ታውቃላችሁ? የተቀበላችሁ ትንቢት ለምን እንደማይሆን ታውቃላችሁ? አብዛኞቻችን ቸልተኞች ነን።
ወዳጆቼ ሆይ እባካችሁ ቸል አትበሉ። እንደ ወደ ትንቢታችሁ ተመለሱ። እስቲ ቦታ ስጡት። እግዚአብሔር አረጋለሁ ላለው ነገር ቦታ ስጡ። እስቲ በአእምሯችሁ ውስጥ ቦታ ይኑረው፣ በልባችሁ ውስጥ ቦታ ይኑረው። ስንቶቻችሁ ናችሁ በእንደዚህ አይነት ኤክስፔክቴሽን የምትኖሩት? እግዚአብሔር እኮ እንደዚህ አረጋለሁ ብሎኛል፣ እግዚአብሔር በህይወት ይህን አረጋለሁ ብሎኛል ብላችሁ የምትጠብቁ ስንቶቻችሁ ናችሁ? ቦታን ሰጠው። አንዳንዴ ነው አጀንዳ ስናገላብጥ አንዳንድ ትንቢቶችን አግኝታችሁ አታውቁም? በ2005 እግዚአብሔር ነው እናንተ ደግሞ ጎበዝ ናችሁ ትጽፋላችሁ፣ የተናገራችሁን አገልጋይ ቀኑን እነንተና ቤት የነበረ ጸሎት ፕሮግራም ላይ ብላችሁ ማለት ነው። የእህቶች የጸሎት ፕሮግራም ላይ ነቢይ እንተና የሚባል እንደ ሶስት ነገሮች ነገረኝ። ከዛ በኋላ ከ2005 በኋላ ተረስቷል። የለም። እረስታችሁታል እስከነ መፈጠሩ። ይሄ ቸልተኝነት ይባላል። እንዴት አድርጎ ነው ታዲያ እግዚአብሔር በእናንተ ህይወት የሰማችሁትን ነገር ወደ መሆን የሚያመጣው? አብዛኞቻችን ቸልተኞች ነን። እንደውም በማቴዎስ ወንጌል ምዕራፍ 22 ቁጥር 5 ላይ ማቴዎስ ወንጌል ምዕራፍ 22ን ስታነቡ አንድ ንጉሥ ለልጁ ግብዣ እንዳደረገ እዛ ቦታ ላይ ይናገራል። ከዛ በኋላ ግብዣ አድርጎ ጠራ። ያውም በጥሪ ካርድ ነው የጠራቸው። ቁጥር 5 ላይ ግን ምን ይላል? እነርሱ ግን ቸል ብለው አንዱ ወደ እርሻው ሌላኛው ወደ ንግዱ ሄደ ይላል። አያችሁም? የቱ በለጠባቸው ነው ጥያቄው? የንጉሱ ግብዣ ሳይሆን የበለጠባቸው እርሻቸውን የበለጠባቸው ንግዳቸውን የበለጠባቸው። ይሄ ነው ቸልተኝነት ማለት። የንጉሱን ግብዣ ቸል አሉ። ስለዚህ ከንጉሱ ግብዣ የበለጠባቸው እርሻቸው ጋር የበለጠባቸው ንግዳቸው ጋር ሄዱ። ለዚህ ነው ቸልተኝነት ቦታ ለመስጠት ነው ያልኳችሁ። ስንቶቻችሁ ናችሁ እግዚአብሔር ለተናገራችሁ ነገር ቦታ የምትሰጡት? ቸርች ብቻ መነቃቃት፣ መጮ፣ አሜን ማለት፣ ወንበር መስበር እኮ ይሄ ቦታ እንደሰጣችሁ ማረጋገጫ አይደለም። ከቸርች በኋላ እንዴት ናችሁ ነው ጥያቄው። መስሪያ ቤት እንዴት ናችሁ? እባካችሁ ለሰማችሁት ነገር ቸል አትበሉ። ቸልተኝነት ከባድ ነገር ነው። ያጎላችኋል። በቃ እታች ነው የሚያኖራችሁ ቸልተኛ ከሆናችሁ። ዛሬ በጌታ በኢየሱስ ስም እግዚአብሔር ከእግዚአብሔር ለሰማናቸው ነገሮች ቦታ እንድንሰጥ የእግዚአብሔር ጸጋ ይርዳን። ወደ ዋናው ጣቢያ እግዚአብሔር ይመልሰን። ወደ ተነገረን ነገር እግዚአብሔር ይመልሰን። እስቲ አሜን በሉ። እግዚአብሔር ታገለግለኛለህ ብሎ አንተ ግን እንደው የምትራወጠው ሌላ ነገር ላይ ከሆነ ከሰማው ድምፅ ውጪ እየሄድክ ከሆነ እግዚአብሔር በተናገረ ነገር ውስጥ ፍሬያማነት እያለ ውጤት እያለ በረከት እያለ ግን አንተ በተቃራኒው በሌላ መንገድ እየሄድክ ከሆነ ወዳጄ ሆይ ስማኝ፣ ይሄ ፍሬያማ አያደርግህም። በፍጹም ፍሬያማ አያደርግህም። ትወድቃለህ። ስለዚህ አንደኛው መልካም ጦርነትን ትንቢቱን የእናንተ ለማድረግ የምትዋጉበት የመጀመሪያው መንገድ ነው ቸል አለማለት። መልካም ጦርነት ትዋጋ ዘንድ ምን እልሃለሁ ይለዋል ሐዋርያው ጳውሎስ። አደራ እልሃለሁ፣ አዝሃለሁ፣ ይህን ትእዛዝ እሰጥሃለሁ፣ በሰማኸው የትንቢት ቃል መሰረት በሰማ ያንን ያንተ ለማድረግ መልካም ጦርነት ትዋጋ ዘንድ እለምንሃለሁ፣ አዝሃለሁ ይለዋል ሐዋርያው ጳውሎስ። ስለዚህ አንዱ ያንን ትንቢት የራሳችሁ የምታደርጉበት መንገድ ቦታ መስጠት ነው። በአጭር አማርኛ ቦታ ስጡት። ለሰማችሁት ድምፅ፣ ለሰማችሁት የትንቢት ቃል ቦታ ስጡ። እግዚአብሔር በእናንተ ህይወት አደርጋለሁ ላለው ነገር ቦታ ስጡ። እባካችሁ ስትደክሙና ስትዳክሩ አትኑሩ። ህይወታችሁን የድካምና የባዶነት አታርጉት። ተስፋ ማጣት እኮ የመጣው ከዚህ የተነሳ ነው። ባዶነት የመጣው ከዚህ የተነሳ ነው። ጨለማ በህይወታችሁ የመጣው እኮ ከዚህ የተነሳ ነው። መቼም የእግዚአብሔር ድምፅ በሌለበት ሁኔታ ፍሬያማ ሆናለሁ ማለት አይቻልም። ፍሬያማ ማትሆኑበትን ነገር ጠይቁ። ለምንድን ነው ፍሬያማ አልሆናችሁት? ያ ካልሰማችሁት እንዴት ፍሬያማ ትሆናላችሁ? ከሰማችሁት ደግሞ ድምፁን ቸል አትሉ። የሰማችሁትን ነገር ቸል አትሉ። የተቀበላችሁትን የጸጋ ስጦታ ቸል አትበሉ። ቦታ ስጡት። መጸለይ ካለባችሁ ጸልዩ። መጾም ካለባችሁ ጾሙ። ማሰላሰል ካለባችሁ አሰላስሉ። ማንኛውም መንፈሳዊ ተግባራቶችን ማድረግ ካለባችሁ አድርጉ። ቸልተኝነት መንፈሳዊ ነገራችሁን ይጎዳዋል። ሁለተኛ የጌታ ጸጋ ይብዛላችሁ። ውድ የዩቲዩብ ቻናላችን ቤተሰቦች፣ ለቻናላችን ለዚህም ቪዲዮ አዲስ ከሆኑ
ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ። ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ ጋጣሚ ጥሬና አቀርባለሁ። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።